በዚች ውባለ በረሃ ውስጥ የበረሃው መርከብ ይገመል 100 ኪሎ ሜትር አቋርጦ ያፋርን ልጆች የውቀጥማት ሊያረስ የተንቀሳቃሽ ትምርት ቤት ግባቶችን ጭኖ እዚህ ደርሷል። አናት ሰንጥቆ የሚጥለውን የጻህያሩ ተቋቁመው እነዚህ ወጣቶች ግመሉ ተሸክሞ የመጣላቸውን ቁሳቁሶች በማውረድ ተንቀሳቃሽ ትምርት ቤት ለመገንባት ደፋ ቀና ያሉ ነው። በዚህ ተንቀሳቃሽ ትምርት ቤት ወይንም ድንኳን ውስጥ እድሜያቸው ከ5 እስከ 6 የሚደርሱ ባማካኝ ከ20 እስከ 30 የሚሆኑ ህጻናት ልጆች ይማራሉ። ከዚህ ትንሽ ፈቀቅ ብሎ እነዚህ ሴቶችና ህጻናት እድሜያቸው 4 አመት የደረሱ ህጻናትን ማስተማር የሚችል አፋራሪ የተሰኘ ባህላዊ ያፋር ቤት ተጨማሪ ክፍል ከአካባቢው ከሚዘጋጅ ቁሳቁስ እየሰሩ ነው። ዲቨሎፕመንት ኤክስፐርቲስ ሴንተር ኑሮውን የእንስሳት ግጦሽን ፍለጋ ተከትሎ ለሚያደርገው ያፋር ማህበረሰብ ልጆች የቅድመ መደበኛና ተንቀሳቃሽ ትምህርት ቤቶችን መስራትና ማጠናከር የጀመረው ከ3 አመታት በፊት ነበር። ባለፉት 3 አመታት ውስጥ ለ645 ህጻናት የቅድመ መደበኛ ትምህርት እድል የፈጠረ ሲሆን ከነዚህ ውስጥ 120 ተማሪዎች በአቅራቢያው ካሉት አንደኛ ደረጃ ትምህርት እርከን አሸጋግሯል። በአሁኑ ወቅትም ባሳይታ ወረዳ በገዳይሌ ሰፈርና በጋሊፋጌ ቀበሌ ቁጥራቸው 255 የሚሆኑ ህጻናትን የቅድመ መደበኛና የተንቀሳቃሽ ትምህርት ቤቶችን ገንብቶ በማስተማር ላይ ይገኛል። በዚህ ህብረተሰቡን ያሳተፈ የቅድመ መደበኛና ተንቀሳቃሽ ትምህርት ቤቶችን የማጠናከር እንቅስቃሴ ተጠቃሚ መሆናቸውን የአካባቢው ነዋሪዎችና ወላጆች ይናገራሉ። ባሪቶ ፈከንቴ ሚ ኡሪላይሎ አሪጋ አክሱቴ ሚ ማንጎን ክበሪቴ ባርታና የቅድመ መደበኛና የተንቀሳቃሽ ትምህርት ቤቱ ህጻናትን ከትምህርት ገበታ ጋር በማስተዋወቅ ብቻ ሳይወሰን በተደራጁ የሴቶች ራስ አገዝ ቡድኖች አማካኝነት ድጋፍ በማድረግ እንደ ኢሻ ሁሴን የመሳሰሉ ልጆች ምንም ሳይቀምሱ ባዶ ሆዳቸውን ወደ ትምህርት ቤት እንዳይሄዱ ጋምቦ እየገመጡ በትኩስ የፍየል ወተት እንዲያወራረዱ እድል ፈጥሮላቸዋል። ህጻናቱም ባንደበታቸው ከዚህ ፕሮጀክት ያገኙትን ጥቅም እንዲመሰክራሉ። እስጊ ሀብ ሙክለባክስ ሞባይል ልበርት ሁዴ አዋክል በሃንበርት ከደት ድብ የቅድመ መደበኛና ተንቀሳቃሽ ትምህርት ቤቶችን የማጠናከር ስራ በዋናነት የሚተገበረው ህጻናትን በማጫወት ማስተማር ሲሆን ከዚህ ጎን ለጎን አካባቢውን መሰረት ያደረገ የመማሪያና የማስተማሪያ ቁሳቁስ ዝግጅት ተጠቃሽ ነው። አመቻቾች ወይንም ማስተማሪዎች የአካባቢው ተወላጆች ሲሆኑ የህፃናቱን ያፍ መፍቻ ቋንቋና የትምህርት አቀባበል ስነ ልቦና በደንብ የሚያውቁ ናቸው። አመቻች ፋጡማ አብዱ ለህፃናቱ የተሰጠ ያለውን ትምህርት በተመለከተ ተከታዩን አስተያየት ትሰጣለች። ስሜ ፋጡማ አብዱ ይባላል። የገድኢሌ ትምህርት ቤት ሞባይል ስኩል ላይ በአመቻችነት ነው የምሰራው። ሞባይል ስኩል በመከፈቱ ልጆች ብዙ ጥቅም አግኝተውበታል። ዲቨሎፕመንት ኤክስፐርቲስ ሴንተር ፊት ፎር ቤተር ላይፍ ወይንም ተገቢነት ለተሻለ ህይወት በሚለው በዚህ ፕሮጀክት ውስጥ ለህፃናት እድገትና መማር የወላጆች ሚናን እያጠናከረ ይገኛል። ለዚህ ደግሞ የተደራጁ ራስ አገዝ የሴቶች ቡድኖችን በማቋቋም በገቢ ማስገኛ ጎጂ ልማዳዊ ድርጊቶችን በመከላከል በህፃናት አያያዝ ክህሎት በስርዓተ ጾታ ሽግግር ዘዴዎች እንዲሁም ማህበረሰብ አቀፍ የአደጋ ስጋት መቀነስና መከላከል ለህፃናት እድገት ባለው ወሳኝነት ዙሪያ ስልጠናዎችና ድጋፎችን በማድረግ ላይ ነው። ለዚህ ደግሞ የቡድኑ አባላት እማኞች ናቸው። ፋንታውን ኢየሱፍ ባሳይታ የኬንጂ ፕሮጀክት ኦፊሰር ነው። ፕሮጀክቱ ከተጀመረ ወዲህ በህፃናት ተማሪዎች ላይ የተገኘውን ውጤት እንዲገልጻል። ለአፋር ማህበረሰብ ሞባይል ስኩል በደንብ ታስቦበት አቅዶበት የተጀመረ እጅግ በጣም ጠቃሚ የሆነ ፕሮግራም ሊቀር የማይገባውና ወደፊትም መቀጠል ያለበት ትልቅ ፕሮግራም ነው። ምክንያቱም ከዛ የወጡ ልጆች ወደ መደበኛ ትምህርት ቤት ሲመጡ ለውጥ አይተንባቸዋል። እኛ ከቢያንስ ሌላ ቦታ ካልተማሩት የበለጠ ለውጥ ስላልየንባቸው ይህ ፕሮጀክት በጣም መቀጠል ያለበትና እጅግ በጣም ለአፋር ማህበረሰብ ጠቃሚ የሆነ ፕሮጀክት ነው። በአፋር ክልል አብዛኞቹ የአርብቶ አደር ልጆች ከህብረተሰቡ የኑሮ ዘይቤ የተነሳ መኖሪያ ቤታቸው ከቦታ ወደ ቦታ የእንስሳቱን ግጦሽ ፍለጋ ተከትሎ ተለዋዋጭ በመሆኑና የቅድመ መደበኛ ትምህርት በአካባቢው በመንግስትም ሆነ በግል ባለመኖሩ ህጻናት የቅድመ መደበኛ ትምህርት እድል ተቋዳሽ እንዳይሆኑ እንቅፋት ሆኖ መቆየቱን የሚናገሩት የአሳይታ ወረዳ ትምህርት ጽህፈት ቤት ኃላፊ አቶ ሙሳ ያሲን ፕሮጀክቱ በወረዳቸው ስራ ከጀመረ ወዲህ
በህፃናቱ ላይ ከፍተኛ ለውጥ መምጣቱን ጠቁመው ወደፊትም ፕሮጀክቱ በክልላቸው ካለው ጠቀሜታ አንፃር መስፋት እንዳለበት አስተያየታቸውን ይሰጣሉ። ጥሩ የሚባል ስካውን ድረስ ያልተለመደ አዲስ ደግሞም ትክክለኛ ማህበረሰብ ችግር ላይ የተመሰረተ ኢንተርቬንሽን እንደማሆኑ መጠን እንደ ወረዳ መንግስት ከፍተኛ ድጋፍ ማድረግ እንደውም ስካውን ድረስ መሰራት የነበረበት ትውልድ የሚገነባው በቅብብሎሽ ነው። የቅብብሎሹ መሰረቶች ደግሞ እነዚህ ብሩ አምሮ ያላቸው የነጋገር ተረካቢ ጻናት ናቸው። መሰረቱን ለማነጽ ደግሞ ከወዲው በእውቀት ማስተጣቀ ወሳኝ ነው። እነዚህን ትኩረት ያልተሰጣቸውን ያርብቶ አደር ልጆች ከእውቀት ብራን ጋር ያስተዋወቀው ይህ ፕሮጀክት ነገ የከብት ጭራ ተከትሎ ከቦታ ቦታ የሚባዝነውን ማህበረሰባቸውን ህይወት ለመቀየር ከነዚህ ጻናት ብዙ ተስፋ እንድናደርግ ያደርገናል። ይሁንና ዛሬም ቢሆን ብዙ ያፋረ ጻናት የውቀት ብራንን ስለሚሹ በክልሉ በተጨማሪ ቦታዎች የፕሮጀክት ቢሰፋ የህፃናቱን ህይወት መቀየር ከአካባቢው አልፎ ድምር ውጤቱ ባንድ ቦታ የሚወሰን ሳይሆን ለሀገሪቱም ጭምር ነው። ለዚህ ነው የፕሮጀክት በርግጥም ተገቢነት ለተሻለ ህይወት ያለው ነው።